በእውነት እኔ ልጅ ባሳየሽኝ ውጤት በጣም ተደስቼብሻለሁ። ለምን ካስደሰተሽ ታዲያ ይደስ ተሰላልከት? እሷ ትፈልግ እንጂ ፈልገችው ነው ማረግለት። ባንዳፍ ብያለሁ። ምንም ችግር የለም። እንደዛ ከሆነ ነገ አስክሪም ትጋብዘኛለሽ? በጣም ደስ ይላል። በቃ እሺ ደህና ደሩ። ቻው የኔ ቆንጆ። ማጂ ቆይ ምን ያደረክሽ ነበር እንዴ? እለምናለሁ እንዴ እለምናለሁ። አንተ እኮ ችግሩን አላወቀው። እናንተን ለማሳደግ ምንም ችግር ነው የሆነብኝ። እለምናለሁ። ይኸውልሽ በቃ ይኸውልሽ፣ ከዚህ በኋላ ምንም እንዳትለምኝሽ። እኔ ትምርቴንም አቁሜ ቢሆን እህቴን አሳድጋታለሁ። ችግር የለውም እሺ እናቴ። ይበቃው ነው ወደ ቤት እንድን ነው። አረጋሽ በእናትህ እንዴ! እኔም እኮ መንጃ ፍቃድን ጨርሼ ከተቀመጥኩ በጣም ቆየሁ። ትንሽ ታገሰኝ ባክ። እስከ መቼ ነው የሚታገሰው? ልጅ እኮ እንደ መጫት ቤት ተዘፍስፎ ቀረ። የሆነ ነገር አድርግለት እንጂ። ምንድን ነው ነገር አድርግለት? ማርቲ ልጅ ሴን ታክ ቢል እንዴ? እንደምንም ብለህ አንድ ራይድም ቢሆን ገዝተህ ስጠዋ። ኪሴን እያወቅሽው? አረጋሽ ምንድን ነው በእናትህ ለጊዜ ኪሴ ኪሴ የምትለው? አስረኛ ክፍል ከወደኩ በኋላ መንጃ ፈቃድ አውጣ ብለኝ አወጣው። ከዛ ግን ምንም ወፍ የለም። በቃ ያኔ ቤት መቀመጥ በጣም መሮኛል። አዎ ይመራል። ተበድረን ቢሆን ግዛለትና እየሰራ ይከፍላል። እንዴት ነው የሚበደረው? እንዴ የታክሲ ብድሩ ተከፍሎ አላለቀም። ይሄንን ቤት ቢሆን ያኔ እናቴ ሲታመሙ አሲዘን የተበደረውን ብድር መክፈል አቅቶን ወለዱ ጣራ ነክቷል። አሁን ምን እናስጂ ነው የሚበደረው? ኦፋ ስለ ብር በተነሳ ቁጥር እናትሽ እናትሽ አትበል። ታከማበት ነው እንጂ ቀማበት እና አጭሳበት አይደለም ብሩ የጠፋው። አረ ማርቲኒ እንደዛ አላልኩም። ለምን እንደዛ የምታስበው? እሺ ባክ በምን እንዳስበው ነው የምትፈልገው? ሁሌ የሳንቲም ጥያቄ ሲነሳ የእናቴ የሕክምና ወጪ ነው አይደለም ይታየ አለች አይደል እንዴ? ያቺ ጣረሞትና እነዛ ዲቃላዎች ልጆች ለነሱ የምታወጣ ሳንቲም አይታየህም? ሰማኛለህ። ከዚህ በኋላ ለነዛ ዲቃላዎች ስሙን ይሰጣለው ብትል ወርድ ከራሴ ወይኔን ወይ እነሱን ትመርጣለህ። እኔ የምልሽ ፍቅር፣ ቅድም ግቢ አንኳኳ ማን ነበር? ሚጣና ቢኒ ነበሩ። ምን አሉሽ? መጡና በጣም ችግር ላይ ነን፣ እናታችን በጣም ታማለች ሲሉኝ፣ ወይ ደግሞ አባትሽን ጥሪልኝ ሲሉኝ ማሚ መጣች። ከዛ ከዚህ በኋላ እዚህ ድርሽ እንዳትሉ ብላ አባረረቻቸው። እየቀለደች እኮ ነው። በኋላ ይመጡና ትረዳቸዋለች። እሺ እኔ ግን አይመስለኝም። ከቻልክ እነሱን እርዳቸው። የእኔ አስክሬምና ኬክ ይቅርብ። ማሚ ግን በጣም ክፉ ነው አይደለም? አረ በፍጹም በፍጹም፣ የኔ ልጅ በፍጹም አይደለችም። እሺ በቃ እኔ አሁን አንቺን ላስገባሽና እኔ ልመለስ። ኔ ኔ ኔ እማ ምን ሆንሽብኝ እናቴ? ምንም ልጅ አልቻልኩም፣ አቃተኝ። እሺ እኔ ምን አባቴ ላርግሽ? ምን ታርግኝ? እኔ እንደው ከዛሬ ቀን አላል ከዛሬ ቀን አላል። ተይ እንጂ እማዬ፣ እንደዚህማ ተስፋ አትቁረጪ። መድኃኒቱን እኮ ለመግዛት በጣም ትንሽ ብር እኮ ነው የሚቀረን። በቅርቡ እንገዛለን። እሺ ላልተርፋ ትርፋ ባክ። ይች ልጅ በራብ እንዳልሞት ብቻ እንደምንም
ሰላም ብላ ብላልኝ። እኔ በጣም ርቦኛል። ወይኔ ልጅ እማዬ፣ ሁሉም ነገር እኮ አለ የሚጣም ነው። እንሻል ዛጋኮ ያምጣውት ምግብ ነው ይደሻብኝ እንዴ አንቺ? እማዬው ልበላ ነው። እሺ በቃ ይው ልበላ። እማ እማ ምን ነው አምላኬ፣ እናቴ ማልወጣውን አደረ ለምን ሰጣኝ ልጅ? አሁን እኮ ኑሮ እኮ ከበደኝ። የሚረዳኝና አይዞሃለሁ ከጎን ነኝ የሚለኝ ሰው አጣው። የምበላው ቀርቶ ለሚጣ መዳኒት መግዣ ራሱ ያጣው ነው። የሷም ጤናም ከለት ተለት አሳሳቢ ሁኔታ ላይ እየደረሰ ነው። ስለዚህ እኔ ጋውና ከመትሞትብኝ አባቴን ወሰድና ሳድጋት ልለው ነው። አምላኬ ከናት የተሰጠኝን አደረ ስለበለው በጣም ይቅርታ። ደሞም እንደዚህ ያደረኩበት ምክንያት እኔ እሷን ለመንከባከብ መዳኒቷን በአዋሙ ለመግዛትና በቂ ተመጣጠነም ገለ ለማብላት አሁን ላይ አቅሙ ስለሌለኝ ነው። ስለዚህ ትንሽ አቅሙ እስኪኖረኝ አባታችን ጋር እንድትኖር ላደርግ ነው። ምን አርግ ነው የምትይኝ? እኔ አሁንስ በጣም ነው የመረረኝ። ምንድነው መረረም ይለህ? ታክሲው ለድርጅት ሰርቪስ ተከራይቷል አይደል? አዎ። እኔ አልተከራየም አልኩ እንዴ? አልተከራየም አልክ አላልኩህም። ሁልጊዜ ግን በየወር እያጎደልክ ነው የምትሰጠኝ። ልጄ መድኃኒት አልቆባት ነበር ገዛውላት። አስቤዛም ደግሞ ስላልነበራቸው ሞላውላቸው። ቆይ ያንተ ልጆች ብቻ ናቸው እንዴ ልጆች? እዚህ ያሉ ልጆችስ ጫጩት ናቸው ወይስ በስንዴ ነው የሚያድጉት? አንተ ምሰጠኝ ብር ኮርስ ኮር ምን ከምን ላደርገው እስቲ? የጤና ጉዳይ ቆስሎ ነበር ነው። አረ ባክሽ በጣም ይቅርታሽ። በቃ ሁለተኛ አይለምደኝ። ሁልጊዜ እንደዛ ትለኛለህ። ከዚህ በኋላ ስለነዚህ ልጆች አንድ ነገር እርዳታ አረዳለሁ ብትል ጠርቄ ማቂን ሳትል ከዚህ ቤት ውልቅ ትላለህ። እከከን ያከከ ከነሱ ጋር ትኖራታለህ። ለምን እንደዚህ እንትናገሪ? ባትወልጃቸውም እኮ ልጆችሽ ናቸው። እኔ አንድ አንቺ እንጆሲ አንድ ቀን ከፍቅር ለግቻችሁ አቃሉ ስነ ስርዓት ስለ ልጅ አንድ ነገር እንዳትናገር። አይሽ ያንቺ ልጅ ሲነካ እንደሚያምሽ ሁሉ የኔም ልጅ ሲነካ ያመኛል። እውነት እኔ እኮ እዚህ ፍቅርን ብዬ ነው እንጂ ያለሁት እንዳንቺ ጭካኔና ተንኮልማ ተመችቶኝ እንዳይመስልሽ። ጭራሽ ጮህብኛል እንዴ? በቃ ትዳሩን አክብሮ አንገቱን ደፍቶ የሚኖር ሰው ፈሪ ነው አይደል ይመስላችሁ? ይውጣልሽ ልንገርሽ፣ እኔ ማንንም አልፈራም። የቀረው ይቀራል እንጂ ልጆቼ እንድትናገሪብኝ አልፈልግም። በጣም ጥሩ። ካንቺ ያለችኝ አንድ ልጅ ፍቅር ናት አይደል? እየወደድኳት ልለያታለሁ። ነገ አባቴ ብላ መምጣቱ አይቀርም። ምክንያቱም ያንቺ ክፋትና ተንኮል ምን ድረስ እንደሆነ ስለምታውቅ። ማ እኔ ነኝ ክፉ?
የኔ ወድ ለሻማ መቃጠል ዋና ምክንያቱ ክሩ ብቻ ነው። ስለዚህ አንተንም ይጎዳህ ልብ ውስጥ ያለ ሰው ነው። አያ የውሸት ፍቅር ከወራት ወይም ከቀናት አይዘልም። እውነት ፍቅር ግን ለዘላለም ይጸና ነው አምናለሁ። ስለዚህ ለዘላለም በሚጸና እውነተኛ ፍቅሬ የልብህን በር ልከፍትልኝ መልካም ፈቃድህ ይሁንልኝ። የኔ ፍቅር በባህላችን ሴት ልጅ ዝቅ ብላ ወንድ ልጅን አትጠይቅ። አንቺ ግን ዝቅ ብለሽ ከፍታሽ ና ሴትሽኛል። የኔ ውድ ዘላለም በልቤ አንግሽሽ ያንቺ ባሪያ ሊሆን መልካም ፈቃዴ ነው። ፈቃድህን በማግኘቴ ተደስቻለሁ። እውነት አንተን መሆንህን ሳስበው ራሴን የምድራችን ደለኛ ሴት አድርጌ ነው የምቆጥረው። አንቺ ምን ይስሉንሽ የምድራችን ዋናኛው ድለኛ ወንድ ነኝ። ጋሊ ለለ የወራ ተብለዋል እኮ ዛሬ ደሞ ጁስ ነው ይዤልሽ የመጣሁት። ለምን ገዛህ ቢኒ? እንዴ ምን ማለት ነው? ዶክተሩ እኮ እንክብካቤ ያስፈልጋታል። በተለይ ደግሞ ኦርጋኒክ የሆኑ ነገሮች ጁስ ፍራፍሬ ምናምን ሲላል ሰማሽው እንዴ? እናሱ እንደዛ ለብለ በሌለ ብር በቀን በቀን እየገዛ መምጣት አለበት እንዴ? ገንዘብም አለ ደግሞ ዋናው ነገር ጤና ነው። ብቻኛ ዶክተሩ የሚለን ነገር እንስማው። የኛ ሀገር ዶክተሮች እኮ ምግብ ይሄን ብሉ ይሄን አትብሉ ብሎ ከመያዙ ለአንድ በሽተኛ ትክክለኛ የሆነ መድኃኒት ቢያዙ ኖሮ ኢትዮጵያ ውስጥ አንድም ታክሞ የማይድን ታማሚ አልነበረ። እሱስ ልክ ነሽ። ዶክተር ነን የሚሉት እኮ ኦፕራሲዮን አርገው መቀስ ወድ ውስጥ እኮ የረሱ ስንቶቻችንን የተቸገር ነው። የተረሳው መቀስማ በድጋሚ ቀዶ ጥገና አርገው አወጡት እኮ። ግን ምን ያረጋል እንዳይዝግ ብለው አንትረስ ተቀብተው በድጋሚ ከተውት ነው አሉ። አንቺ አልገባሽም ስንት ሰው በህክምና ስህተት ህይወቱ እንዳለፈ። አረ ገብቶኛል ወንድሜ። የህክምና ባለሙያው ስህተት በዚሁ ከቀጠለ ነግበኔ ነው። ስለዚህ በቀል ያዋዘው ልንጋራቸው ብዬ እኮ ነው። እንደዛማ ከሆነ አሪፍ ነው። እኔም አካባቢ ላይ ያሉ ዶክተሮችን ሰብሰብ ባረግና አጠብሎ የመጣውን ሰው የማይሆን መርፌ ወግታችሁ ፓራላይዝ ያረጋችሁ በሽተኛ አርጋችሁ ወደ ቤት አትላኩ። ይሄንን ማሳቢን ካንቺ ጋር ጨምሬ እነግርልሻለሁ። በጣም ጥሩ። ሁሉንም ግን ወንጀል እንዳይሆንብን አስተውለውና ተጠንቅቀው ብረተሰቡን የሚያገለግሉትንም አመስግንልኝ። እሱስ ልክ ነሽ። በያውን ጁስሽን ጠጪና ምግብ ደግሞ እንበላለን። እንኪ ማስተረፍ ደግሞ አይቻልም እነግርልሻለሁ። ጆሴ ግን የፊልም ክላሱን ተመዝገብ እንጀምራለን ብለህ ለምን ተውካው? አይደለም እኮ ማር፣ ትንሽ ነገሮች ላስተካክል ብዬ እኮ ነው። አንተ ደግሞ ሁሉ ጊዜ ነገሮች ላስተካክል ትላለህ። ይሄው ተመዝግቤ መማር ከጀመርኩ እንኳን 3 ወር አለፈ። አውቃለሁ እኮ አንቺ ያው እኔ አክተር እንደሆን ስለምፈልጊ ነው እንጂ የእውነቱን ነገሬን ካልሽኝ እኔ ሹፌር እንጂ አክተር የመሆን ሀሳቡም ህልሙም የለኝም። ምክንያቱም አይሳካልኝማ። አንተ ደግሞ አንድ ነገር ሳትሞክር አይሳካልኝም ማለት ምን ማለት ነው? ጆሴ አንተ በጣም ቆንጆ ነህ። ምንም የሚጎልህ ነገር የለም። በዚህ ለትንሽ አክቲንግ ብትጨምርበት የተዋጣለት አክተር ነው የምትሆነው። አረ ተይ እንጂ ትዩዋ ተወስሽኝ። በቃ ሌላ ወሬ እናውራ። አናውራም ጆሴ ሙት። እስኪ ተወስወስና የምልህን ሰምተህ ካብረን እንማር። ቆይ አንቺ ግን ለምን ነው አክተር እንደሆነ የፈለግሽው? መክሊት እሱ ይመስለኛል። የእውነት ብዙ ጊዜ የሚሰጡን ስክሪፕቶች አብረን ስናነባቸው ስሜት ውስጥ ገብተህ ስሜት ውስጥ የሚከተኝ ነገር አለ። ችሎታው እንዳለህ ደግሞ ያስታውቃል። በእናት ተመዝገብና አብረን እንማር ስወድ። እሺ በቃ የምር? አዎ ግን በአንድ ነገር ከተስማማ ነው። እሺ በምን? ይኸውልሽ እገባለሁ ግቢ ያልሽኝም ግን አንድ ወር ተምሬ ካልተመቸኝ እወጣለሁ። ችግር የለውም ይቻላል። የኔ ልጅ ግልፍተኛና ለውሳኔ ችኩል አትሁን። ስለ ቅዱስ ሲያሬድ ታሪክ ሰምተህ ታውቃለህ? ቅዱስ ያሬድ እኮ ትምህርቱ ለማለፍ 7 ጊዜ ነው የወደቀ። ትዕግስት ስላለው በ7ኛው ጊዜ ነው ያለፈ። እስከ መቼ አባቴ እስከ መቼ? እኔ እኮ ከአቅሜ በላይ ሆነ ምርር ነው ያለኝ። ጣፋጭ ፍሬ ለመብላት ቅድሚያ መራራው መቅመስ ሲባል አልሰማህም የኔ ልጅ? ሰምቻለሁ አባቴ፣ ግን ከእለት እለት የማላልፋቸው ነገሮች እየበዙ ተቸገርኩኝ። እንዴ እስቲ ቆይ አሁን ልጆችን መርዳት ምን ችግር አለው? ምንም ችግር የለውም ልጄ። ሰው እንኳን ልጁ ባዳ ያግዛል እኮ። ታዲያ ለልጅ መድኃኒት ለምን ገዛ ብላ እኮ ነው እንደዚህ ቁም ስቅሌን የምታሳየኝ?
ምንም ችግር የለውም ልጄ። ምንም እንዳልተፈጠረ ቤትህን ግባና ምንም ሳትጨቃጨቅ ነገ ጧት መጥቼ ቤቱን ቢሆን ግብም ቢሆን ረጨዋለሁ፣ እሷም ቢሆን መክሬ አስተካክላታለሁ የኔ ልጅ። እሺ እሺ አባቴ። ግን ለምን እዚህ እንድንሆን ፈለግ? ምን ነው አልተመቸሽም እንዴ? አረ ተመችቶኛል። አይ ዛሬ የተለየ ምን ነገር አለ ብዬ ነው። ምንም የተለየ ነገር የለም። ያው አንዳንዴ ንጹህ አየር መቀበር ተፈጥሮን ማድነቅ አለብን ምናምን ብዬ ስላሰብኩ። ተፈጥሮን ማድነቅ? አዎ። አሁን ለምሳሌ ይህን ሰማይ እዩ። አሁን ድቅድቅ ጨለማ ነው አይደል? አዎ። አሰበሽዋል ግን አሁን ነገ ይሄ ድግድግ ጨለማ ተገፎ አዲስ ፀሐይዋ ምን ይዛል እንደምትመጣ አናቅም። አየሽ ህይወታችንም እንደዚህ ነው። የፈለገ ነገር ቢፈጠር በህይወታችን ተስፋ መቁረጥ የለብንም። መቼ ተስፋ ቆረጥን? አልቆረጥንም። ግን ቅድም እናታችን ብትኖር ምናን ብለሽ ታማሪ ስለሰማሽ ነው። አየሽ ሚጣዬ የተሰጠንን ብናውቅ የጎደለን የለም። አሁን አንቺ እናትና አባትሽን ፈጣሪ ቢነጥቅሽም እኔን ግን ሰጥቶሻል። እኔ እንዳባትም እንደናትም እንደወንድም ሆኚ ያሳደግኩሽ ነው። ሁልጊዜ ያለን ነገር ማመስገን አለብን። አስበሽዋል እኔ አሁን ካንቺ ጋር ባልኖር? አላውቅም፣ ማሰብም አልፈልግም። ቢኒ አንተ እኮ ያለቅም ከባድ አደራ ተሸክመህ እየኖርክ ነው። እኔ እኮ አሁን ህፃን ልጅ አይደለሁም። ለምን ትንከባከበኛለህ እንዴ? ለምን ከትምህርት መልስ እየሰራው ለምን አላግዝም? ለምን እንደሰራ አትፈቅድልኝም? አልፈቅድልሽም። ቆይ እኔ ደከመኝ ሰለቸኝ አንቺ ማኖር አቃተኝ ብዬሻለሁ? አላልክም። ግን ቢኒ እኔ በጣም ወደ ወንድሜ ነኝ። እኔ ትንሽ ሸክም ከቀለልኩልህ ብዬ ነው እንጂ ሌላ ነገር አስቤ አይደለም። ምርጥ ካራክተር አለች እሷ አነባለሁ። ነገ ደግሞ ስኬታማ አርቲስት የመሆን ሚስጥር የሚል መጽሐፍ አለ እሷ አነባለሁ። በቃ ጉዞ ወደ አርቲስቶች መንጋ። በለው በለው። አርቲስት መሆን አማረክ ደግሞ? ምን ላድርግ ብለሽ ነው? ጊዜው ልምሰል ብዬ እኮ ነው። ጊዜው ሽሮ አንበላም የሚሉ አርቲስቶች ጊዜ ስለሆነ ቢቀርብ ይሻላል። አይቀርብኝም። እንደውም ሽሮን ለመቶ ፍቱን መድኃኒት ነገርምሽ አይምሰልሽ። ይኸውልህ አርቲስቶቹ ሽሮ አንበላም ያሉት ዘይት ሳይወደድ በፊት ነው። አሁን ዘይት መወደዱን ስላወቁ አይ በስህተት ነው እንኳን ሽሮ ሽሮ ፍትፍት እንኳን እንበላለን ብለው መፈክር አሰርተው ሰላማዊ ሰልፍ እንደሚወጡ አልሰማሁም እንዴ? አይ እኔ እንኳን አልሰማሁም። ግን ይኸውልሽ ብሰማም እራሱ ማለት ነው መፈክራቸውን እንቀላቀላቸዋል። ምክንያቱም ከሹፌሮች ማህበር ወጥቼ ወደ አርቲስቶች ማህበር ገባ ይባል። በጣም ጥሩ። ስለዚህ እንኳን ወደ አርቲስቶች ማህበር በሰላም መጣ የሚል ኢንተርቪው በቅርቡ ከሰይፉ ፋንታው ጋር ይኖራል ማለት ነው። እንዲህ ብለሽ እንዳትጠራጠሪ። አስቢ እስቲ፣ እኔ አርቲስት ከሆንኩ በኋላ ሰፈሬን አስጠራለሁ፣ ሀገሬን አስጠራለሁ፣ ወገኔን። ከዛ በኋላ ምርጥ አንጋፋ አርቲስት ከሆንኩ አይባል? አንጋፋ ሲሉ ሰምተሃል? ዮንግ ቱሪናፋ። ይኸውልህ እኔ ነገ ትምህርት ያለኝ ሰው ነኝ። ብተኛ ይሻለኛል። አንተ እያነበብክ እያነበብክ ትላለች እንደ ይቺ ዶሮ። እየሄድሽ እየሄድሽ አለነባ ለከ ወዶ አይደለ አፉ ምለጥጥ። በይ እንግዲህ ወለተ ማርያም ያልኩሽን ሁሉ አስተካክይ፣ ባለቤትሽም ቢሆን አታስቸግሪው። እሺ አባ።
የሞት ልጆች ናቸው። እንዱም አንቺ ለነሱ መርዳት ነበረብሽ የኔ ልጅ ወለተ ማርያም። ያ ያልኩሽን ሁሉ በልብሽ ይግባ። በይ እንግዲህ ያመጣው ጠበል አለና ቤቱ ልረጨው ነው ግብም ልረጨውና ተነሽ የኔ ልጅ አምጪ። ያው እንደምታውቀው ባለቤት ኃይለኛ ስለሆነሽ ነው እንጂ እኔ እናንተ ምርዳቱን ሳልፈልገው ወይ ሳላስበው ቀርቼ አይደለም። ይገባኛል። ግን እኛም ቢሆን አንድ ቀንም እንኳን እርዳን ብለን ጠይቀን አናውቅም እኮ። ጠይቃችሁኛል ይያልኩ አይደለም። ግን እንደው እንዳባት ማድረግ ያለብኝን ነገር አለማድረጌ ሁልጊዜ ስለሚያሳስበኝና ከራሴ ጋር ስለምጣላ። አትጣላ። እናታችን ጠንካራ አርጋ ነው ያሳደገችን። ደግሞ ምንም ነገር ቢፈጠር መቋቋም እንችላለን። ይልቅ አንተ እኛን ስትል ከማርታ ጋር እንዳትጣላ። እሺ ልጅ። ግን እንደው አንድ ነገር አስቤ ነበር። ምንድን ነው? በቀደም ሚጣን ሰዓት በጣም ነበር ያሳዝነችኝ። ትላንት ደግሞ አባን አግኝቻቸው ተማክረን ለማርታ እንዲያስረዷት እያደረግኩ ነው። እንደው ግን አንተ እሺ የምትለኝ ከሆነና ብትፈቅድልኝ። ምንድን ነው? ሚጣ በሽታዋ እስኪሻላት እኔ ጋር ብትሆን ብዬ አስቤ ነበር። ቢሆን ደስ ይለኛል። እኔ ምቾቷና ጤንነቷን ነው የምፈልገው። ግን መጀመሪያ እሷ ፍቃደኛ ነች የሚለውን ነገር ከእሷ ጋር ተወያይቼ ነው የማውቀው። እሺ፣ አንተ ግን የእውነት ሚጣ እኔ ጋር ብትሆን ደስ ይላል? በእርግጥ ለአንድ ሰከንድም ከኔ ባትለይኝ በጣም ደስ ይለኛል። ግን አሁን ላይ ባለው ሁኔታ ከኔ የማይሻል ሰው ስለሌለ ለጤንነቷም አንተ ጋር ብትሆን የተሻለ ነው። እንኳንም ከአንተ መጣ እንጂ እኔም መጀመሪያውኑ ልጠይቅ ነበር። ግን ይኸውልህ እሷ እሺ ብላ ሄዳ ባለቤት ለአንድ ደቂቃም ቢሆን እንደ እንጀራ እናት ምታሰቃያት ከሆነ መጥቼ ነው የምወስዳት። እንደውም ዛሬ አርብ አይደል? ነገና ከነገ ወዲያም ትምህርት ስለሌላት ፍቅር ከትምህርት ሳወጣ ይዣት እመጣና በቤት እናንተ ጋር ትንሽ ይጫወታሉ። እሺ። እሺ ማሚ፣ በቃ እሺ። አሁን የጠየቅኩሽ ነው ፊልም ትምህርትሽ። አሁን ገንዘቡን ስጭኛ። እሺ። መመዝገቢያ ስንት ነው? በወር 1500 ብር ነው። መመዝገቢያ 200 ብር። እሺ፣ 300 ብር፣ 2000 ብር ስጭኝ። ይሻው ምን አገባኝ እኔ እሰጣለሁ። ግን አምነህበትና ፈልገህ ነው ለመማር የፈለግከው? ታዲያ ምን ላድርግ ማሚ? መኪና ግዙና ስጡን ብዬ ስጠይቃችሁ እምቢ አላችሁ። እኔ ታዲያ በአቋራጭ አርቲስት ሆኜ ምናልባት አንዷ መኪና ከገዛችልኝ ብዬ እኮ ነው። አይ ከሰዎችማ አትጠብቅም። ልክ ነሽ። እንደውም እንደ ዘንድሮ ሴቶች አርቲስቶቻችን አንድ ፊልም ሰርቼ አንድ መኪና ነው የምገዛው። አሳይሻለሁ። እባክህ የዘንድሮ አርቲስት በረኪና እንጂ መኪና አይገዛም። ምንድን ነው ዛሬ በጣም ደብሮሃል? ኧረ አልደበረኝም። የሆነ ነገርማ ሆነሃል፣ ፊትህ ላይ እኮ ያስታውቃል። አባቴን አግኝቼው ነበር እና ምን አለ? ከሁለት አንዳችንን መውሰድ እንደሚፈልግ ነገረኝ። የት ነው የሚወስደን? ወደ እሱ ቤት ነው ለተወሰነ ጊዜ። ደቼ ብላ በለው። አያፍርም እንዴ? እስከ ዛሬ ድረስ የተወደቃችሁ ሳይል ገና ለገና ትላንት መድኃኒት ገዛውላት ብሎ ነው አይደል? ፊቱ ላይ እጄ ነው የምወረውርለት። እሺ። ኧረ እባክሽ እንደሱ አይባልም። ይባላል። ልትቆረቆርለት ነው እንዴ? ለምንድን ነው የማልቆረቆርለት? ምንም ቢሆን እኮ አባታችን ነው። አባትነቱን አልካድኩም። ደግሞ ከዛሽ ቆቆነሽ ሚስቱ ጋር ማን ይኖራል ከሁለት አንዳች ሁሉ ሰድ የሚለው? ወይ እኔን ወይ አንቺን ነው ምረጡ ብሏል። እንግዲህ እሱ ከፈለግ አንተ መሄድ ትችላለህ። እኔ ግን አንድ ቀንም ቢሆን ከእሷ ጋር መሆን አልፈልግም። ድንገት መንገድ ላይ ባገኛት ራሱ ልክ እንደ አረብ ሀገር ማደም ወይ የፈላ ውሃ ወይ ዘይት የምከልስባት ይመስለኛል። አረ እባክሽ እባክሽ፣ አረ እባክሽ፣ አንቺ ልጅ እንደ ልጅ አውሪ። ያኔ መቼ እሷ እንደ ልጅ ሰደበችኝና ነው። መች ነው ደግሞ ትዝ አይልህም? ያኔ እንዲሁም ማሚታማ ተቸግረን እዛ ሄድን ጊዜ የወጋ ቢረሳ የተወጋ ይረሳ አይደለም የሚባለው። እኔ የምልህ አክቲንግ ልመዘገብ ነው ስትላት ማሚ ምን አለች? ምን እንዳለች ታውቂያለሽ? ምን እባክህ የዘንድሮ ሴቶች በረኪና እንጂ መኪና ገዙ እያለች እየተንጫነጨች ነው ራሱ መመዝገቢያ ብር ሰጠች። እና የድሮቹ ናቸው። አሁን እኮ ጊዜው ተቀይሯል።
አላየም እንደ የግሊል ኮፍተር ላይ ልደታቸውን ሲያከብሩ? እነዚህማ ሴቶቹ ናቸው። ወንዶቹስ ብትል ወቀናቸውን ተጠቅመው የሴቶቹን ቀዳዳ እየደፈኑ አይደል እንዴ ሀብት ማማለም የሚሰቀሉት? እና አንቺ አርቲስቱን ልኛልሽኝ አርቲስት ኮንኩ በኋላ የሴቶቹን ቀዳዳ እንደደፍነው? አንተ ተምረክ የሴቶቹን ሳይሆን የህብረተሰቡን ቀዳዳ ነው እንደደፍነው። እውነት ይቻ ሀገር እኮ ብዙ ቀዳዶች አሉባት። በጥበብ ካልሆነ ደግሞ በምንም አይደፈንም። እንደዛ ከሆነ ጥሩ ነው። ታዲያ ተማረና ያልተማረ አርቲስት እኮ ልዩነቱ እሱ ላይ ነው። ለማንኛውም ግን ከዛሬ ጀምሮ ተመዝግበህ ህብረተሰቡን በኪነ ጥበብ ዘርፍ ለማገልገል ቃል ትገባለህ። ይኸውልህ ቃል የእምነት ዕዳ ነው እንጂ እናትና አባት አይደለም ብሏል ጸጋዬ ገብረ መድኅን። ልክ እኮ ነሽ ምጣዬ። የእንጀራ እናታችን ክፉ ነበረች፣ ግን አሁን ይቅርታ አድርጉልን ስላለች ይቅርታ አንርገርላት። አንቺም ለተወሰነ ጊዜ ነገሮች እስኪስተካከሉ እዛ መሆን አለብሽ። ነገርኩህ እኮ ቢኒ፣ እኔ ከዚህ በኋላ ሰማይና ምድር ቢገለባበጥ ራሱ እሷ ጋር አልሆንም። ቆይ ለምንድን ነው እሺ የማትይኝ? የምርህን ነው ግን? እኔ እሺ ብልና ብሄድ ብቻህን ያለ እኔ መኖር ይሆንልሃል? እሱም አይሆንልኝም። ግን ምን? ለሁሉ ጊዜ እኮ አይደለም እኮ እዛ የምትሆኙ። ደግሞ ሁሉ ጊዜ እኮ እዛ እኮ አትኖሪም፣ ለትንሽ ጊዜ ነው። ደግሞ እኔም በየቀኑ እየመጣሁ እኮ ይሻለሁ። አልፈልግም። በእናትሽ የሚታዬ አንቺ በፍጹም እንዲከፋሽም እንዲደብርሽም አልፈልግም። ደግሞ እኮ ለአንቺ ብዬ ነው። ለአንቺም እዛ መሆኑ ይሻልሻል። ደግሞ ኪዮልሽ አንቺ ማኖር ከብዶ ወይ ኑሮ እኮ መሮኝ እኮ አይደለም። እንደዚህ ያልክ ለማስተባበል አትሞክር። እኔን ጥሩ ምግብ ማብላት፣ ለእኔ መድኃኒት መግዛት አቅጦሃል፣ ከብዶሃል። ደግሞም አይፈረድብም። ማንም ከሚያደርገው በላይ ነው እያደረግ ያለው። ምን ነው ዛሬ ቆየብኝ? ዛሬ መንገዱ ብታይ በጣም ክራውድ ነበርና ምንም መንቀሳቀስ የለም ነበር። ለዛ ነው ይቅርታሽ። እኔ ቆንጆ ችግር የለው። ዛሬ የሆነ ቦታ እንሄዳለንሽ። የት? እህትና ወንድሞችሽ ጋር ሄዳለሁ። ወይኔ ደስ ሲል። ደግሞ ዛሬ ምን ተገኝቶ ነው እህትና ወንድሞች ጋር የሚሄደው? ምንም ምን ነው? አረ ምንም፣ እስከ ዛሬ ወስደኝ ስለማታውቅ ዛሬ ምን ተገኝቶ ነው ብዬ እኮ ነው። አይ ምንም አልተገኘም። ግን ያው ዛሬ አርብ አይደለ? ነገ ደግሞ ትምህርት የለሽም። ስለዚህ እነሱ ጋር ሄደን መቅሰሳችንን በልተን አረፍ ብለን እንመጣለን ብዬ ነው። በጣም ነው ደስ የሚለኝ። ታዲያ ፍቅር አደራ፣ እቤት ስንደርስ ማሚ የተሮዳችሁ አረፈዳችሁ ብትልሽ እዛ ሄደን ነው እንዳትያት። እሺ። ደግሞ ሚስጥር ጠባቂ እንደሆን ካትርሽ አውቃለሁ። የኔ ቆንጆ ደመቀ ጠራ ሰማዩ በእናት አገር ሲሳዩ አሁን እቺ ገመር ለኔ ናት። እንኳን ለዚች ነጭ ገመር ይቅርና ለሺ ጠመንጃ ማልበገር እጅህን ስጣለኝ ፈረንጅ።
እጅህስ ጣለኝ ፈረንጅ እጅህስ ጣለኝ ፈረንጅ ምን እጃለኝ እሳሰደድ ምን እጃለኝ እሳሰደድ ምን እጃለኝ እሳሰደድ ምን እጃለኝ እሳሰደድ አያውቅም እንዴ ክንዴ እንደሚያነድ አያውቅም እንዴ ክንዴ እንደሚያነድ እጅህስ ጣለኝ ፈረንጅ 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 ለምንድን ነው ወደ ውጭ እንውጣ ያልከኝ ፍቅርና የሚተያቸውቱ እኛ ደግሞ እናውራ ብዬ እኮ ነው። እሺ። እንዴት ነው የሚታናናገርካት? አዎ አውርቻታለሁ። ግን እሷ እኔ መሄድ አልፈልግም ካንተ ጋር ነው መኖር የምፈልገው ነው ያለችው። እንደምንም ብለህ ለማሳመን ሞክር እባክህ። እኔም ዛሬ ማታ ከማርቲ ጋር ተወያይቼ ለመጨረስ ሞክራለሁ። እሺ ሞክራለሁ። ግን አንተም አናግራት። እሺ ነግራታለሁ። እንዴት አየኸው ግን? በጣም ደስ ያለ ግን ትንሽ ያስፈራል። ምን ነው ደግሞ የሚያስፈራው? ያው የውላ ሰው ፊት ወጥቶ እንደዛ ማቅረብ፣ ክብ ሰርቶ መጮ ምናምን ትንሽ ያስፈራል። ወንድ አይደለህ እንዴ? ደፈር ማለት ነው እንጂ አርቲስት ሆኖ ደግሞ አይናፋርነት አያዋጣም። አይናውጣን መሆን ያለብህ አና ፋር እንኳን እንዳልሆንኩ ታውቂያለሽ። ያው የመጀመሪያ ቀን ስለሆነ ምናምን ትንሽ የሚዞኝ ነው እንጂ ብዙም እንትን አለ። ደሞ ቆይ ከነገ ጀምሮ አሳይሻለሁ። እሺ እስኪ እና ያለ በላይ ሆስፒታል ተሎ ተሎ ነው። እሺ እጆሴ ዲሮ ነው የሚያመሸው። የፊልም ስራ ጀምሯል። ይሻላል አለ። ምን ያድርክ ታዲያ? መንጃ ፍቃዱን አስወጥተው ቁጭ አደረከው። ለነገሩ ታክሲዋ በዚህ ወር ኮንትራክቷን ትጨርሳለች። ይይዛታል እስኪ ከዛም የሚሆነው እና ያለ ነው ያለና። ስለ ልጆቹ ምን አሰብሽ? ምን አስባለሁ? ምንም ማስበው ነገር የለም። ወይኔን ወይ እነሱን መረጥ። እነሱን እዚህ ቤት አመጣለሁ የምትል ከሆነ ከኔ ጋር አብረን አንኖር። አቶኛ እንዴ እኔ እኮ ስለምወድሽ ለልጆቼ ብዬ በትዳሬ ጸንቼ ልኖር ነው እንጂ ያልኩት በገዛ ቤቴ እኮ ነፃነቴን አጥቼ እየተጨቃጨቁ መኖሩን ወድጄ እንዳይመስልሽ። ካልወደድኩ ቤቱን ጥለህ ጥርግ በላ። ከገዛ ቤት የት እንደልሽ ፈልግሽ? ካልፈለግሽ አንቺ ትርግ ማለት ትችያለሽ። ምንድን ነው አባቢ የምትጨቃጨቁት? ምንም አይደለም የኔ ቆንጆ። ደሞ ዛሬ ምን አጋጥማችሁ ነው ወለተ ማርያም? እኔ ከዚህ በኋላ ከሱ ጋር መሮን አልችልም። ልጆችን ይዘሽ ሂጂ ብሎኛል ትናንትና ማታ። ጥርግ ብዬ ሄድለታለሁ። ምንድነው ወለተ ማርያም ተረጋግ እንጂ። አንተስ ብትሆን ለምን እንደዛልከ? እኔ ልጅ አባቴ አንደኛዋ ትንሿ ልጅ ታማሚ እንደሆነች ያውቃሉ። ይኸው ሰሞኑን አስሟ ተነስቶባት ያለችበት ቤት ቀዝቃዛ ነው፣ ሰፈሯ አቧራ ነው፣ እየተቸገረች ነው ያለችው። ስለዚህ እንደው ህመሟ ጋር በስኪል እስኪሻላት እኛ ቤት ትምጣና ትረፍ ብላት እኮ ነው የምትበጠብጠኝ። ምን ነው ወለተ ማርያም፣ የሱ ልጅ እንደ ልጅሽ፣ እሱ ደግሞ ያንተ ልጅ ደግሞ እንደ ልጅ ተባብላችሁ አይደል እንዴ ወደ ትዳር የገባችሁ? ተገዝታችኋል እኮ። አዎ አባታችን፣ እኔ እኮ ቃሌን አክብሬ ልጇ ጆሲን እንደ ልጄ ነው እያሳደግኩት ያለሁት። እሷ ነች የኔ ልጆች ጥምድ አድርጋ ይዛ እንዴ ጠላቻቸው። ወለተ ማርያም፣ ተነጋግረናል እኮ መጀመሪያ ወደ ትዳር ስገቡ እኮ ተነጋግረናል። እውነት ነው አባቴ፣ እኔ እኮ ቃሌን አክብሬ ልጇ ጆሲን እንደ ልጄ ነው እያሳደግኩት ያለሁት። እሷ ነች ልጆችን ጥምድ አድርጋ ይዛ እንዴ ጠላቻቸው። እንዴ ምን እንዳደረጓት አላውቅም። በሉ እንግዲህ ችግራችሁ ተነጋግራችሁ ፍቱ። ልጅቷም ቢሆን ትምጣ የኔ ልጅ። አቤም እንዴ አልበላ። ምን ሆነሻል? ምን እየሰራህና ምን እየሆንከኝ? ገንዘብ ደም ታመጣ አውቃለሁ። ደሞ ምን ሰራው? ሁሉንም ነገር አይቻለሁ። ውሸትህን ነው አይደል ድርጅት ውስጥ እየሰራሁ ነው ያልከኝ? ወዛደር ነህ አይደል? አዎ፣ የሰው ሀቅ ሳልፈልግ በራሴ በጉልበቴ በላቤ ሰርቼ የምኖር ወዛደር ነኝ። ታዲያ ለምንድን ነው ድርጅት ውስጥ ነው የምሰራው ብለህ ለምን አሻኝ? ስለማስብልሽና እንዲከፋሽ ስለማልፈልግ ነዋ። ደግሞ ወዛደር መሆኔ ምኑ ያሳፍራል? ሰርቄ ከማኖርሽ በጉልበቴ ሰርቼ ባኖርሽ አይሻልም? ይሻላል።
ታዲያው ዛድርሞኒ ምን ያስገርማ? እናታችን ስሞት ወይ አባታችን ከእናታችን ጋር ሲፋታ ይሰጡን ብር ወይ ውርስ አለ? ያለ እና ታሪ የኛ ጣፋንታ ጎዳና መወደቃል ነበር እንዴ? ጎራራ እንዳንወልቅ ከሆነ አንገቴን ደፍቼ ሁሉንም ሰራሰራይ ነበር። ይኸውልሽ ደሞ እኮ የሆነ ቀን ላይ ይሄም ቀን አልፎ እንደ ታሪክ ምናወራበት ቀን ይመጣል አይደል? ታዲያ ለምንድን ነው በስራ የምታዝኝ? ደሞስ ካውንስላን ነገርኩሽ በጣም ይቅርታ። በቃ ይሁን እሺ። ሰማኛለህ አባ? እኔ ምንም ብትለኝ እሱን ጥዬ መኖር አልፈልግም። እስከ መጨረሻው እኮ እዛ አትሆኝ። ምንም ቢሆን በቃ እኔ እዛ ቤት መኖር አልፈልግም። ለምን? ለምን እንደሆነ ብነግርህ ሚስትን ትጠላታለህ። ስለዚህ ቢቀርብ ይሻላል። ሚስቴ እኮ እንደምታስቢያትና እንደ ድሮው እኮ አይደለችም። ብዙ ነገሯ እኮ ተቀይሯል ሚታየ። ለዛም እኮ ነው እኛ ጋር እንድትመጪ የፈለገችው። እኔ ደግሞ አልፈልግማ። በግድ ልትወስደኝ ነው እንዴ? አረ አይደለም ሚጣ፣ በፍጹም። ሃሎ ሃሎ፣ ልታሰባብለኝ እንዳትሞክር። አልሄድም አልሄድም። በግድ የምታስገድደኝ ከሆነ ግን ወደምሄድበት እሄዳለሁ። ከዛ በኋላ ግን ሚጣ መተባለት አለችኝ ብለህ ልትፈልገኝ እንዳትሞክር። እናትዬ እናት ዓለም ክበሪና ለዘላለም። ካልጠፋስም ካላጣሽው ለምን ስሜን ተቃወሽ? እናትዬ እናት ዓለም ክበሪና ለዘላለም ካልጠፋስም ካላጣሽው ለምን ስሜን ተቃወሽ? የምጠጣው የጋን ጥላጭ የምበላው የእንቅብ ውራጭ የምለብሰው የልብስ ቁራጭ ካላጣሽው ካልጠፋስም ለምን ስሜን ትጋባልሽው? ቆይ ግን ለምንድን ነው እሺ ማትይኝ? ለምንድን ነው እሺ የምልህ? በቃ እኔ አልፈልግም። ታይ ግን ታይ፣ አትለምነኝ። በቃ እሺ እሄዳለሁ። ግን አንድ ጥያቄ ልጠይቅ። እስከ ዛሬ ድረስ የነበረው መዋደዳችንና መተሳሰባችን የውሸት ነበር እንዴ? አልገባኝም። ቶ ድሮም የልጅ ፍቅር ከልክ ያለፈ። ይኸውልሽ ምጥዬ፣ እኔ እኮ በጣም ነው የምወድሽ። ግን በቃ ግዴታ ስለሆነብኝ ነው እንጂ እኮ ከአንቺ መለየት ፈልጌ እኮ አይደለም። አውቃለሁ። ከዚህ በኋላ ግን ከአንተ ጋር ምንም ማውራት አልፈልግም። የኔ ፍቅር፣ አንቺን ባዩ ቁጥር ፍቅርሽ እንደ እሳት ወላፈን እየገረፈኝ ልቤ እንደ ዶሮ ቆዳ ተለብልቦ አለቀልሽ እኮ። ትሰማኛለህ አንተ ሚጥጥዬ ልጅ? ልብ እንደ ዶሮ ቆዳ አይደለም፣ እንደ ኤታሌ እሳተ ጎመራ ቢፈነዳ ራሱ እኔ ካንተ ጋር አልኖርም። ለምን እናት አለ? ለምን
ፍቅር እኮ ኃያል ነው፣ ሁሉንም ነገር ያሸንፋል። ትቀልዳለህ እባክህ። ስንት ለስንት ነው የሚያሸንፈው? 10 ለባዶ። አንተ ራስህ ባዶ ነህ። እሺ እውነት ነው። ከንቱ ነኝ ከንቱ ነኝ። ፍቅር ከሌለኝ እንደሚጮህ ነሐስ፣ እንደሚንሸዋሸው ጽናጽን ባዶ ነኝ። ባዶነትን ማወቅ በጣም ጥሩ ነው። እሺ እኔ ደግሞ ባዶ ሰው አልፈልግም። ሄደልኝ ሄደልኝ፣ በቃ እሄዳለሁ። ነገር ግን ፍቅሬ ስትረጁ ማሬን ብለሽ ትነጫለሽ። ከዛ በኋላ ስቅስቅ ብሎ ያለቅሳል ይላል። አልቅሶ አክተር አይደለ እንዴ? እሺ የዚህ የትወና ብቃትህማ በዘንድሮ ጉማ አይደለም ጎማ ራሱ ትበላለህ። ማን ነው ጎማ የሚበላው? ማን ነው ጎማ የሚበላው? ማን ነው ጎማ የሚበላው? ማን ነው ጎማ የሚበላው? ቢኒ፣ እኔ እኮ እንደዚህ እንዲከፋ አልፈልግም። እኔም እኮ እንዲከፋሽ አልፈልግም። ግን አንዳንድ የምልሽን ነገር ማዳመጥ አለብሽ። እሺ አልኩህ እኮ ግን ትንሽ ጊዜ ነው እዛ መሆነው። ታዲያ በቀን በቀን እየመጣህ ማታይን ከሆነ ወዲያውኑ ጠፍቼ ነው የምመጣው። ችግር የለውም፣ በየቀኑ እየመጣሁ ይሻለሁ። አንቺ ብቻ ጸባይሽን አሳምሪ። እወድሻለሁ። እሺ እኔም በጣም ነው የምወድህ። ግን ከአንተ ጋር አንድም ቀን ተለይቼ ባልኖር ደስ ይለኝ ነበር። እኔም እኮ በጣም ነው ደስ የሚለኝ፣ ግን በቃ ግዴታ ስለሆነብኝ ነው። አሎ አባ፣ ደርሻለሁ። በቃ ና እንውሰዳት። በቃ ያው እዛ ጋር ይመጣል። እሺ ይኸውልሽ፣ ደግሞ እንዳታስቸግሪሽ። ትናፍቅኛል። እሺ እኔም በጣም ትናፍቅኛል። በቃ ያው እዛ ጋር ይመጣል። ቻው። በቃ ይቺ ጆሴ፣ ስራ እንዴት ነው? ስራ እባክሽ በጣም አስቀያይ። ምን ነው? በቃ ከተራ አስጠባቂ ጋር ከተሳፋሪ ጋር ጭቅጭቁ መከራ ነው። ወደህ የገባህበትን እንግዲህ መቻል ነዋ። እሱማ ምን አማራጭ አለ? እንደውም ቢኒ ባይኖር ጉዶኜ ነበር። ቢኒ? ቢኒ ደግሞ ማን ነው? ቢኒ የሚባል ከአባት የሚወለድ ወንድም አለኝ። እሱ እኔ ጋር እንደረዳት። ለምን ታዲያ እስከዛሬ አልነገርከኝ? ሰርፕራይዝ አድርግሽ ብዬ እኮ ነው። በልሻት ቀልድ። አሁን ክላስ አደርሷል የሚል ትንሽ ና ሻወር ውሰጅ። ወስዳ ነው የመጣችው። ቢሆንም ትድገማ። ትንሽ ና ታጨቢ። እሺ ፍቅር፣ እማትፈልጊው ልብስ ካለ አውጭና ስጫት። አረ እኔ ልብስ ይዣለሁ። እሱን ማን ጠየቀሽ? ፍቅር ሂጂ አምጪላት። እሺ ማርታ መመሻል። ምን ሆንኩኝ? ንጽህና ለራስ አይደል እንዴ? ምን ይታወቃል ከየት እንደመጣች።
ሚጣ ደብሮሽ አለ አይደል? አረ አልደበረኝ። ታዲያ ለምን ቀደም አለቀሽ? ምንም ዝም ብዬ ነው። ዝም ብለሽ ማታለቅሽ? ማሚ ስለተናገረችሽ ነው አይደል? አረ አይደለም አይደለም ነው። በቃ ደሞ ይቅርታ አድርግላት። ደሞ እኔ አብርጀሽ ነኝ አይደል? ግን ደሞ አጫውትሻለሁ። ምን ግን አጫውትሻለሁ? አልችልበትም። መጀመሪያ አይሽ አይደለ ይሄን ተነጋግረን ተስማምተን አይደል ልጅቷን ያመጣናት? እንዴ ለምን ታንቋሻታለሽ? ቆይ ታጠቢ ማለት ነው ማንቋሻሽ? ቆይ አንተ ግን እንዴት ነው የምታስበው? አንቺ ራስሽ እንዴት ነው የምትናገሪው? እንዴ ልጅ እኮ ናት ይስማታል። ባክን እሱን አይመለከተኝም። ለማንኛውም መኪናው ኮንትራቱን ነገ ይጨርሳል። ጆሲ ሰራበታል ካለ መስራት ይችላል። ሰራበታል? ከነገ ጀምሮ ሊሰራበት ይችላል። እኔ ብተኛ ነው ይሻል። እራታት በለው። በላው እኮ ከዚህ በለጥ እራት አለ እንዴ? እግዚአብሔር ሆይ እኛን ቸኩላለን እንጂ አንተ እንደማትዘገይ ያውቃለሁ። እባክህ ያሰምነውን ሲሆን የሚጠቅመንን አንተ ታውቃለህና መርጠስጠን። ብቻዬነቴን እንደናትም እንደአባትም ሆኖ ማሳደግ ከብዶኛል። እባክህ ብርታቱንና ጽናቱን ስጠኝ። አሜን። ስለተናዳን ግሪ ተንቀቀበል መስመር ታፔላ የሚባል ነገር ደሞ ስላለ ከዛውጭ እንዳሰራ። እሺ ስለዚህ በታፔላው መስራት ብቻ ነው መንዳት የምችለው? ከሰኞ እስከ አርብ ከሆነ እንደዛ ነው የሚሆነው። ቅዳሜ ነው አልበርግት የፈለክበት መስራት ይችላል። እሺ ጋሽ። ሌላው ደሞ የታክሲ ስራ በጣም ቀላል እንዳይመስል ትዕግስት ይፈልጋል። ስለዚህ በትዕግስት ነው መስራት ያለብህ። እሺ በቃ ፍቅርን ትምህርት ቤት አስገባትና አንተ ወደ ስራ። እሺ በርታ እንግዲህ። እሺ መልካም ስራ። እሺ አሎ እዮ መክሊትን ፈልጋልሽኝም? እዮ መክሊትን ፈልግ ያግንቻል። አረ እባክህ ምንድነው ደሞ እሱ? ሹፌር ነው። ፋዘር እኮ መኪናውን ስራበት ብሎ ሰጠኝ። የምር? በእውነት የምር ነው። ዘሚ ደሞ ከዚህ በኋላ ተሻገሪ ግራና ቀኝሽ ነው ያይሽሽ። በኋላ ደሞ እንዳልስጥሽ ወራኛሽ። እሺ በቃ ቻው። ወደ ስራ ይወጣ ነው። ደውልሻለሁ በኋላ እንገናኛለን። እሺ እኔ ወድ በቃ መልካም ስራ። እሺ አሜን አሜን። ቻው። ሄሎ ሄሎ። አና ስትልኝ ከኢትዮጵያ ንግድ ባንክ ነበር የምንደውለው። ከታልከ ከኢትዮጵያ ንግድ ባንክ። ምን ልታዘዝ? የተበደራችሁት ብድር መክፈያ ጊዜው ማለፉን በተደጋጋሚ በቃልና በጽሁፍ እናሳውቃችሁ ምላሽ ግን አልሰጣችሁም። ይቅርታ ትንሽ ነገሮች ስላልተስተካከሉልን ነው። ለማንኛውም የተበደራችሁት ብድር በዚህ ሳምንት ካልከፈላችሁና ካላጠናቀቃችሁ
ቤቱ ባህራጅ ለሽያጭ እንደሚቀርብልና ሳውቃችሁ ነው የደወልኩ። አረ እንደው ትንሽ ታገሱን እንደው በዝጋብር። ያው በልመናም የሚሆን ነገር የለም ህግና አሰራራችን ነው። እሺ መልካም ቀን። አሜን። ሜክሲኮ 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 አንቺ የልጄን የምታበላሽውን አስቀምጪ። እኔ እኮ ነኝ ተጫዋች ያልኳት ማሚ። ዝም በይ አንቺ። አንቺ ምንም የምታውቂው ነገር የለም። ይቅርታ። ሰሚያለሽ፣ አንቺ ብትሸጪ የማታወጪበት ዋጋ የተገዛ ነው። እሺ በዚህ ልክማ ሰውን አትገምቺ። ምን አልሽ? የሰው ልጅ ዋጋው ስንት ነው ልትነግሪኝ ነው? ካልገባሽ። አዎ ግን ከመናገርሽ በፊት አስቢ። ልትሰርቢኝ? እንዳይሆን። ስድብ አይደለም፣ አፍ ሲከፈት ጭንቅላት ይታያል ብዬ ነው። ጭራሽ ልትሰርቢኝ ነው እንዴ? አንቺ ግን በጣም አመሰግናለሁሽ። አረ ችግር የለውም፣ ልጆቹን ስለማውቃቸው ነው። ደግሞ እኮ የመጀመሪያ ቀን እኮ ነው ስወጣ። ለዛ ነው የታክሲ ስራ እኮ በጣም አስቀያሚ ስራ ነው። እየተሰዳደብክ እየተጣላ የምትሰራው ስራ አይደለም። እሱ ነው በእናትህ። ጋሼም እኮ እንደዛ ነግሮኝ ነበር። በተጫለ አቅም ግን ከተሳፋሪ ጋር ከትራፊክ ከተራ አስከባሪ ጋር ባትጣላ አሪፍ ነው ላንተ። እሱማ ልክ ነህ። እኔ ደግሞ በዛ ላይ ምንም ስራውን ብዙ አላውቀውም። ረዳት ራሱ የለኝም ታውቃለህ። ብቻዬን ቆሜ ነበር ስጣራኝ ነበር። ግን አንቺ ግን ምን ከኔ ጋር ሰሪ ደስ ይለኛል። የምሬን ነው። ከመጠግረር እንደውም እሱ ይሻለኛል። በቃ ፒስ ብራዘር ብላ ሰማለህ። እቺ ልጅም ተሰርፍልኝ ኮና አሳርፍልኝ፣ ካልሆነ ወደ መጣችበት መልስልኝ። ደሙ ምን አረገች? ምን አረገች ትለኛለህ እንዴ? እየሰደበችኝ ኮ ነው። ልትመታኝም ይቃጣታል። ማ የኔ ሚጣ? አይ የኔ ሚጣ ትቀልዳለህ እንዴ? ምን እቀልዳለሁ? እኔ ምሬን ኮ ነው። ለነገሩ እኔ ነኝ ጥፋተኛ። ከየትም እየጎተትክ ስታመጣልኝ መቀበሌ እንዴ? ምን እያልሽ ነው? ተስማምተን አይደል እንዴ መጣናት? ተስማምተን ተስማምተን አትበለኝ። ለነገሩ ተው፣ እኔም ማረገውን አውቃለሁ። ምን ልታረጊ? እሱ አይመለከትህም። ደግሞ ከባንክ ደውለው ነበር። ምን አሉ? የቤቱ ዕዳ ስላልተከፈለ የሀራጅ ሽያጭ ማስታወቂያ ሊያወጡበት ነው። ስለዚህ ከመውጣት በፊት ኬትም ኬትም ብለህ ክፈል። ስልክ አምጥቼልሻለሁ፣ አትጨናነቅሽ። ደውይለት። ሄሎ ሄሎ ቢኒ። ወይዬ ሚጡዬ እንዴት ነሽልኝ? ደህና ነኝ፣ ግን እፈልግሃለሁ። ምን ነው በሰላም ወይ? ናና ውሰደኝ ወይ ደግሞ አናግረኝ። ምንድነው የሆንሽው ነገር አለ እንዴ? ምንም አልሆንኩም፣ ግን በቃ እፈልግሃለሁ ቶሎ ና። እሺ ሚጡዬ፣ በቃ አሁን መጣ መጣ።
ወይ ዲናይ ስራ እንዴት ነው? ገና ይወጦ ነው ባክሽ። በቃ ዛሬ የፊልም ባለሙያዎቹ ኦዲሽን ሊወስዱ ስለሚመጡ እንዳትቀርሽ። እሺ እኮ በቃ አንቺ ሳስጀርስ ደውልኝ እኔ እመጣለሁ። ቻው መልካም ቀን። እሺ ላንቺ አሜን አሜን ቻው። ቢኒ በእናትሽ በለኝ እኔ ሳ ቤት መኖር አልተመቸኝም ወደ ቤት ሰደኝ። ገና እኮ ከሄድሽ ለሳምንትሽ ነው። ምንም ቢሆንም በቃ እኔ ዛ ቤት መኖር አልተመቸኝም። ይኸውልሽ ትንሽ ብቻ ታገሽኝ። እኔም እኮ ከጆሲ ጋር ስራ እኮ ጀምሬያለሁ። ሴትዮዋን እኮ ስለማታውቃት ነው ምንም የምትሰማ ነገር አይደለችም። እሺ በቃ ዛሬና ነገ ነያትና ምንም ማይስተካከል ከሆነ ቀጥ ብለሽ ነይ። እኔም እየተሰቃየሽ እንድትኖሪ አልፈልግም። እሺ በቃ አባዬ አለምዬ እንዴት ነሽ? አለም ጓደኛዬ እንዴ ወፈር በመጣ ደና ነኝ አትያትሩን የነሃቱ ደና ነኝ እንዴ ወጥቶ ደና ነሽ አትያትሩ ደና ነኝ ደና ነኝ ደና ነኝ ለምን ይዋርፈ በላፈ በቶ በኔ ቁዩ እንጂ ነው ገጥቶ እንዴ ታለይ ጓና ምን ነው አለምዬ? አይ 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 ሌላ ኮረዴ ዘልኝ ማለት አይደለም አይደለም አለምዬ እሺ እጄ ነው ነው አይሽ ነው እንዴ አለ በዚህ መጣቀው? አዎ አንቺ አበባዬ ቾት አይሽ አንቺ ነሽ ወንዚ እጃውን መስተያት ትባላለች። አይ መስተያት ነው መስተያት ነው። ተስፋዬ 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 አቤት የዚህ ባንክ ነገር በጣም ያስጨነቀኝ ነው። ይሄ መኪና ተሽጦም ከሰዎችም ቢሆን ብድር ፈላል ግን ይሄ ዳ መከፈል አለበት። ከየት ነው የምንበደረው ማርቲ? ከየትም ቢሆን መበደር ነው። ታዲያ አይናችን እያየ ይሄ ቤት ተሽጦ ጎዳና እንውደቅ? እኔ እኮ ምን እንደማደርግ ግራ ገብተኝ። ምንም ግራ ይግባ ያለን ሁሉ አማራጭ ተጠቅመ እዳ መከፈል አለበት። ቢሆንልኝማ ደስ ይለኝ ነበር። አልሆንልስ ላለኝ እኮ ነው እስካሁንም የሚቆየው። በደንብ አስብበት። እሚታገሱን ከሆነ ታክሲዋንም ሸጠንም ቢሆን እዳችን የሚያቀልልን ከሆነ ጥሩ ነው። ይሸጥ ከዚህ ባሰ ችግር አይመጣ። በቃ እንግዲያውስ እንደዛ ከሆነ ከነገ ጀምሮ ገዥ ይፈልክ። አሪፍ ነበር አይሰራው? በስማ በጣም እንጂ በእናት ቲቸር ራሱ እንዴት እንደተገረመብክ አኮራኝ ሲሏል ሰማሁም ነበር። አረ ዘምቻለሁ ግን እኮ የቀለለብኝ መስሎኝ ነበር። አረ ምሩ ነው በእውነት እንዴት አርገህ እንደሰራው እኮ እኔ ራሱ ያን ያህል ተተውናለክ ብዬ አስደረቅ ነበር። በጣም ቴንክ ዩ ግን አንቺም በጣም አሪፍ አርገሽ ሰራሽ። በስማ ይሄን ኦዲሽንማ ሁለታችንም ካለፍን አነጋጋሪ የሚሆን ፊልም ነው የምንሰራው። እናልፋለን እንዳታስቢ። ያድርግልን ያድርግልናል እንዴ
ለምን ነው የሚሸጠው? ቤት ዋክ ችግር ውስጥ ናቸው። ምን ተፈጠረ? ታቃለ ከዚህ በፊት የማዘርና ታማ እሷን ለማሳከም ቤቱን አይዘውት ነበር። አሁን ብሩን የመክፈያ ጊዜ ደረሰ መሰለኝ። ወለዱን በጣም በዛ። ከየት መጡ ይከፈል? እንዳለ ቤቱን ለመሸጥ ማስተቀያ በማስተቀያ አርጎታል። አይዞ ይከፈላል። አይመስለኝም ባክ። አሁንማ ይሄ መኪና ተሸጦ ራሱ ሚሞላ አይመስለኝም። እና ታረም ተሻለ? አይ እንጃ ፈጣሪ ያቃለ። በቃ ቆይ ግን ስንብር ነው? ወደ 600 ሺህ ብር ገደማ። ይሄ መኪና ኮ ቢሸጥ እኮ ይሞላ ነበር። ግን ይሄ መኪና ራሱ ዕዳ አለበት። ስለዚህ የዚህ ዕዳ ስንከፍል አይሞላም ማለት ነው። በቃ አትጨነቅ። ምግብ በልተን ወደ ሱቅ እንውጣ። በቃ መድኃኒት ያልቋል ትገዥልኛለሽ? ቀልደኛ ነሽ አንቺ። እየቀለድኩ አይደለም የምሬን ነው። ያፈኔ ነው ግዥልኝ ወይ ወንድሜ ጋር አስደውይኝ። ኧረ እባክሽ አወኩሽ እንጂ አልወለድኩሽም። እሺ በእንዳንቺ አይነት እናትማ እንኳንም አልተወለድኩ። አንቺ ዲቃላ እኩያሽ አረክሽኝ እንዴ? መንደሬ ሂጂና እዛ ቆሻሻ ውስጥ ኑሪ። እሺ ድሮም ደሃ ክብር አይወድለት። እኛስ የገንዘብ ደሃ ነን። አንቺ ግን የተሰሰብ ደሃ መሆንሽ ነው አቂ። እሺ ቲ እቺ እንደም ከየት ያመጡብኝ? በቃች የልጅ ቡዳ። አይዞሽ እኔ ነኝ ሳትፈልጊ እዛ ልክሽ ማየው ነገር ውስጥ እየከተትኩሽ። አንተማ ለኔ አስበህ ነበር። እሷ ግን መጥፎ ሴት ነች። ከሰው የተፈጠረችም አትመስልም። ይሄም ቀን እኮ አልፎ ያስተዛዝበናል። አይዞሽ እኔ ግን ይሄ ቀን የሚያልፍ አይመስልኝም። የማያልፍ ቀን እኮ የለም። ደግሞ እነሱ እኮ አሁንም በጣም ትልቅ ችግር ውስጥ ናቸው። መኪናቸው ራሱ ሊሸጥ አይደል? ወደፊት የት እንደሚወድቁ ራሱ እኮ ማንም አያውቅም። እኔማ እሷ ጎዳና ላይ ወድቃ ባየኋት። ተይ እንጂ እንደዛማ አትበይ። ክፍሉ ሆነብሽ እኮ ጥሩ ነው መመኘት ያለብን። አልመኝም። እሺ በቃ አሁን ቆንጆ ራስ ሰርቻለሁ። እሱን እንብላና እንተኛለን። እሺ ቆይ ለምን ያባረርሻት? እንደ ልጅ ስለማያረጋት ነው። ደግሞ እኮ ነው ያባረርኳትም። ራሷ አንተ ሄደችው። ራሷ እንዴት ትሄዳለች? አልተስማማኝም ብላ ነው። ደግሞ ልትቆጣኝ ትፈልጋለህ እንዴ? ባክሽን ያልተቆጣውሽም። ለነገሩ እኔ ነኝ ጥፋተኛ። ማንንም ስታመጣብኝ አሜን ብዬ መቀበሌ። ማንንም አላመጣው፣ ልጄን ያመጣሁት። ባክ ልጄ ልጄ አትበል። ማን ልጄ ሊለው አይታል? ለነገሩ ካንቺ ጋር ቋለ መነጋገር ነው የሚሻለው። ፍቅር ፍላንተና ቼልሲ ያገቡን ኳስ አይተዋል? አራላዩ ማን አሸነፈ? ቼልሲ ነው። ባለቀ ደቂቃው ለአንድ አሸነፈ። በጣም ደስ ይላል።
ምንም ያለ መኪና ነው ዝም ብለ እየዞርከው ቦዱንም ይወበና ጽድት ያለ መኪና እኮ አ አለ ጤና ይስጥልኝ አቶ ዮሴፍ አቤት ማን ልበል ከሮም ፊልም ፕሮዳክሽን ነበር ምን ደውልልህ እሺ ምን ልታዘዝ በቀደም የወሰድከውን ኦዲሽን ስላለፍ አሁን አዲስ ለምንጀምረው የዱርዬ ፍቅር ለተሰኘ ፊልም በመሪቷን አይነት ስላጨነህ ቢሮ መጥተህ እንድናወራ ነበር እሺ ደስ ይለኛል እንዴ ከቻልክ ወደ ከሰዓት ቢሮ ብቅ በልና መጨረስ እንችላለን እመጣለሁ ከሰዓት እመጣለሁ ሰላም ዋል እሺ አሚን አሚን ላንተም ይሁንልህ ቻው እሺ ሹፍርና በቃኝ ጉዞ ወደ አርቲስትነት ምን አልከኝ አይ ወዲ ነው አረበናት እንዲ ምንም ንጹህ መኪና እኮ ነው በቃ ፈተሽ አርግና ቶሎ ግዘው እንጂ እየፈተሽኩ እያየሁት ነው ቶሎ በለ ይወለየው ከፈለክ ሞተሩንም ዛሬ ከባንክ መጣው ነበር ምን አሉ ደሙ በዚህ ሁለት ቀን ውስጥ መከፈል ካልቻላችሁ ቤቱ እንዲሸጥ ተወስኗል ብሏል እንግዲህ ምንም ማድረግ አልቻልኩ ጥሩ እኔ ልጆቼን ይዤ እህቴ ቤት እገባለሁ አንተ ግን መውደቂያን ፈልግ አንቺ መውደቂያ አግኝ እንጂ እኔ መውደቂያ አላጣ መውደቂያ የላትም እያልከኝ ነው እባክሽ ተይኝ እኔ አሁን የሚጨቃጨቅበት ሞራል የለኝም ንቀት መሆን ነው እንዴ ጥለኝ ምትሄደው ና ና ያናገርኩና እኔ እኮ ነግሬክ ነበር ኦዲሽኑ እንደምታልፍ እኔ ግን በቀላቀል እስኪ ደውሉ ድረስ አላመንኩም ነበር ቀልክ እኮ ሲደውሉ ቀልክ እኮ ነው የመሰለኝ እስከዛ ድረስ እኮ መኪናህን አለማወቅክ ነው ሹፌር መሆን ነበር የምትፈልገው አልተሳካም ያው መኪናውን ልሸጥ ነው ስለዚህ መክሊታ አልነበረ ማለት ነው አሁን መክሊቱን አግንታል እንግዲህ ጠንካራ ብለክ መስራት ነው ያለብህ እሺ እኔ ቆንጆ
ደሞ እኮ ስራውን ከጨረስኩ በኋላ 50 ሺህ ብር እንደሚከፍሉኝ ተስማምተን ነው የፈረምኩት። በእውነት እንዴት ደስ ይላል! በእናት እንኳን ደስ አለኝ ፍቅር። ታቀለሽ በቃ ለዙ ለመሳካት ያንቺ ጥረት አለበት። በጣም ደስ ሆኛል። በጣም አመሰግናለሁሽ። አንተ ግን መውደቂያ አንፈልግ። አንቺ መውደቂያ አግኝ እንጂ እኔ መውደቂያ አላጣ። ደሞ ከባንክ ደውለው ነበር። አይኔ ያየ ቢቴን ባራጅ ሊሸጡት ነገ ማስተዋቂያ ሊለጠፍ ነው። እኔ ምን ማድረግ እንዳለብኝ ወዴት መሄድ እንዳለብኝ ራሱ ግራ ገብቶኛል። በህይወቴ እንደዚህ አይነት ብዙ ፈተናዎችን አሳልፌያለሁ። እንደዚህኛው ግን የከበደኝ የለም። እንጃ አሁን ወዴት እንደምሄድ ባላውቅ እንኳን ፈጣሪ የፈቀደው እስኪሆን ድረስ ግን ዝም ብዬ መሄድን መርጫለሁ። ሰኝና አታችመንት ነው ለአባት ስጫው። ይሄንን ደሞ ለእናት ስጫት። እሺ አትገቡ። ገብተን ማስወጣችን አሁን በድጋቢ ብንገባ ማስወጣቷ ስለማይቀር ይቅርብን። አሁን እሱን ብቻ ስጭልን። የማያልፍ የሚመስሉ ብዙ ቀናቶችን አልፈናል። አሁን ለኛ አዲስ ቀን ነው። ያሰብነውንና የተመኘነውን ሳይሆን ፈጣሪ ያሰበልንን አግኝተናል። የሰው ልጅ ቸኩላል እንጂ ፈጣሪ አይዘገይም የሚለው አባባል ለካውነት ነው። ይነጋ ሲል ጨልሞብን ነበር። አሁን ግን በርቶልናል። እኔና እህቴ የተረጋጋና ሰላማዊ ኑሮ መኖር ጀምረናል። እናታችን በህይወት እያለች ክፉ ለሰራባችሁ ደግ ስሩ፣ ጥላቻና ቂም በቀልን አትውረሱ ባለችን መሰረት ክፉ ለሰራብን ደግ ሰርተናል። የቤታችን እዳ ተከፈለ። ምንድነው ደሞ እሱ? ቤቱ ከመሸጥባችሁ ብለን ያላችሁበትን እዳ ከፍለናል። ማርታ፣ ለማያልፍ ቀን የማያልፍ ቃል መናገር እንደሌለብሽ ተማሪ። ቀን ይጥላል፣ ቀን ያነሳል። ትናንትኛ ወድቀን ነበር፣ ዛሬ ግን ተነስተናል። አየሽ፣ አንቺ ደግሞ ልትወርቂ ነው። እኛ ግን የሰውን መውደቅ አንፈልግም። ለልጆች ጥላቻ በቀል ሳይሆን ፍቅርን ደግነትን ማስተምረሽ ለፊ ለአባታችን ሴት ሳይሆን ሚስቱኝለት።